የሶሻል ሚዲያ ሰው አይደለም አሁን። በርግጥ ወደ ሙዚቃ ኢንዱስትሪ ስመጣ የዛሬ 20 አመት አካባቢ ላይ እኛ መስራች ነበርን። መስራች ማለት እንደው ማንንም የኢትዮጵያ አርቲስት እና ሶሻል ሚዲያ ምናምን ሳይገባ እኔ ሳምቮድ ጆኒ ራጋ ምናምን በጣም በቃ ቀደምት ነበርን ማለት ይቻላል። የሶሻል ሚዲያውን ቶሎ በመቀበልና አዲስ ነበር ደግሞ በእኛ ጊዜ ነው የተጀመረው እንደ አይነት ነገርምና እኔ ማሜካ ነገር ነበርኩኝ 2 አመት ከ6 ወር ምናምን እዛ ቆይቻለሁ ለኮንሰርት ሄጄ ማለት ነው። እና በዛ ምክንያት ብዙ ሶሻል ሚዲያ ላይ እንደውም ቀደምት ነኝ እኔ በደንብ ማለት ይችላል በርግጠኝነት ቶሎ በመቀበል። አሁን ግን በጣም ብዙ የሥራ ኃላፊነቶች ውስጥ ነው ያለሁት። በታምንም ባታምንም ቲክቶክ ፕላትፎርሙን ራሱ ስልኬ ላይ አለ አይደል አፕሊኬሽኑ አለ አይደል እንደው በጣም ከቆጠርኩት 4ኛ ነው 5ኛ ቀን ባይ ይሆናል። እኔ አሁን ጆሲ እንደ አውሾ ቁጭ ብዬ ቲቪ ላይ ስሰራ መጀመሪያ ከካሜራማኖቹ ፊት የሚታየኝ ማን ታውቃለህ? እናትና አባቴ። እኔ እውነት እግዚአብሔርን ነው የምነግርህ ማለት የገብርኤል ልጅ እንደዚህ ባለጌ ነው እንደ ምናምን መባል አልፈልግም። ከባ እናቴ ጓደኞች አሏት ቤተሰብ አለ የከሌ ልጅ እንደዚህ ባለጌ ነው እንደ አቀማመጡ እንዲ ነው እንደ አነጋገሩ እንደዚህ ነው ጨዋ ላሳደገው። ምክንያቱም ከኛ አንደበት የሚወጣው ቤተሰቦቻችን ያሳደጉንን ስለሆነ ጨዋላስ ያላሳደገው ይላል። አየህ ቤተሰቦቻችንን እናሳደገው እነሱ ለፍተው እንደዛ ጥረው ግረው በዛ ሁሉ ድህነት በዛ ሁሉ ኑሮ ውስጥ ዋጋ ከፍለው ያሳደጉት ልጅ ከአንደበቱ የሚወጣው ነገር ቁጥብ መሆን አለበት። ምክንያቱም ቤተሰቦቹ ነው ያስጠራው። እኛ የአባቶቻችን ልጆች የእናቶቻችን ልጆች ስለሆንን ማለት ነው። እነሱን እንኳን አያስቡም። አንዳንድ ጊዜ እኔ በጣም የሚገርመኝ ነገር ትልቅ ሴትዮ አንገቷ ላይ ክር አስራ ክርስትና ክርስቲያን ነኝ እንደዚህ ነኝ ምናምን ብላ የማይሆን የማይሆን ጋጥ የወጡ ነገሮችን ሲያደርጉስና ያሳፍራል። እና ትንሽ ሰብሰብ ብንል ጥሩ ነው ወደ ቀልባችን ብንመለስ። አንዳንድ ጊዜ ተገኘ ተብሎ ዝም ብሎ በቻይና ስልክ የተገኘውን ነገር እየቀረጹ ማውጣት ትክክል አይደለም። ከባድ ነው። ትክክል አይደለም። አዎ ልክ በዛ አሉ አንዳንድ የምናነሳቸው ልክ በዛው ልክ አሁን ለመረዳት ለጥቅም ሰው ለማስተካከል የሚጠቀሙበት አሉ። እንደዚህም ደግሞ አንዳንድ አይዲዮሎጂዎቻቸውን የህይወት ልምዳቸውን የሚያካፍሉ ያላቸውን ታለንት የሚያወጡ እንዲህ አይነት ነገሮች ሰው የሚሰጠው ነገር ሲኖረው ደስ ይላል። እና ነገም ሲመለከተው ተነጎዳም ተከታዮቹንም በምን አይነት መልኩ ኢንፍሉዌንስ አድርጌያለሁ ብሎ መኩራት ይችላል። አንዳንድ ጊዜ ግን ነገ ተመልሶ እንደገና ሁሉ ጊዜ የሚያጸጽት ነገር መስራት በጣም ከባድ ነውና እንደው እጃችን ላይ ስላለው ነገር ነው ያወራ ነው ሁላችንም አጠገብ ስላለ በሶሻል ሚዲያ አሁን በቲክቶኩ በፖዚቲቭ መንገድ ደግሞ በጣም በጥሩ ተምሳሌት ከምናያቸው ጥቂት ሰዎች አሉ። ከነሱ መካከል ሶሊን እዚህ ጋር ብዘነላችሁ አብረን በጋራ መስተንግዶ እያደረግን እንገኛለን። እንግዲህ እኔ አሁን ከሶሻል ሚዲያ በጣም ብዙ ርቄ ያለሁ እንዲሁም ከሚዲያው አይደል ያው ተመልሼ ለመምጣት ሞክራለሁኝ። JFM 106.7 የኢትዮጵያ ትንሳኤ ድምጽ።